ቀደም ሲል በነበረው ክፍለ ጊዜ አፍት የጋራ ባህሪያት እንዳላቸውና እነዚህ የጋራ ባህሪያት ደግሞ ሰውነታቸው በላባ መሸፈኑ እግራቸው በቅርፍ መሸፈኑ እንዲሁም ደግሞ አጥንታማ የሆነ አካል እንዳላቸው ሁለት ባለ አምስት አትግርና ጥንድ ክንፎች እንዳሏቸው ደመሞቃት እንደሆኑ ጭምር ተመልክተናል። አሁን ደግሞ አጠር ባለ መልኩ ይሄንን ምስል እየተመለከትን አዋፍ በምን ይመገባሉ ብለን ጥያቄ በማንሳት ለዚህ ጥያቄ ትክክለኛ ምላሽ ሰጥተን እናልፋለን። እዚህ በስተግራ የምትመለከቱት ምስል ላይ በርካታ አዋፍት አሉ። እነዚህ በርካታ አዋፍት ደግሞ መመገቢያቸውን ስትመለከቱ የማሰምርበት ኦኬ የተለያየ ቅርጽና መጠን ያለው መመገቢያ አላቸው። በእንግሊዘኛ ይሄ ቢግ ይባላል። ቢግ ይባላል ብዙ ቁጥር ሲሆን ቢክስ ነው። በአማርኛ ደግሞ ምን በመባል ይጠራል? በአማርኛ መንቁር በመባል ይጠራል። ስለዚህ አዋፋት የሚመገቡት በመንቁራቸው ነው። ኦኬ ለምሳሌ ድመት የምትመገበው በመንዋ ነው፣ በአፋ ነው። አዋፍ በአፋቸው አይመገቡም። ይሄ አፋቸው መጠሪያቸው የሚመገቡበት ኦኬኛ አፍ ብለን በተለምዶ ድመቶች ላይ ሌሎች እንስሳቶች ላይ የምንጠራው እነሱ ላይ ምንድነው የሚባለው? መንቁር በመባል ይጠራል ማለት ነው። የመንቁራቸውም ቅርጽ የአመጋገባቸውን ሁኔታ ይነግረናል። ኦኬ የመንቁራቸው ቅርጽ የአመጋገባቸውን ሁኔታ ይነግረናል። ለምሳሌ ስጋበል መንቁር ያላቸው አሉ። ኦኬ እንደ ኤግል ለምሳሌ ኤግል ብትወስዱ ተመልከቱ፣ ልክ ይሄ የሚቆርጥ አይነት ነው። በቃ ስጋን እየተፈተፈ ኦኬ እየቆነጠረ ማውጣት የሚችል መንቁር ስላለው የመንቁራቸው ቅርጽ አመጋገባቸውን ይነግረናል። ለምሳሌ ስጋበል ብለናል፣ ጥራጥሬበል አሉ። ጥራጥሬ እየለቀሙ የሚበሉ አሉ። ለምሳሌ ዶሮን ብትወስዱ የዶሮ መንቁር ኦኬ ጥራጥሬ ለመልቀም በሚያመች አይነት ሁኔታ ተስተካክሎ የተቀመጠ ነው ማለት ነው። አጥልሎ ተመጋቢ እንደገና ደግሞ አበባ ወለላ ተመጋቢ ኦኬ አሳ ተመጋቢ አሉ። ለምሳሌ እንደ ኪዊ ብትመለከቱ በጣም ሩቅ የሆኑ ነገሮችን ኦኬ ትላልቆቹ ማውጣት ይችላሉ። ውሃ ውስጥ የሚዋኙ አሶችን ኦኬ ለቅመው የመያዝ እድል አላቸው። ኦኬ እንደ ዳክ ያሉትን ደግሞ ብትመለከቱ እነሱ እስካንገታቸው ጭምር ውሃ ውስጥ በመግባት አሳዎችን ይዘው ለማውጣትና ለመመገብ ይችላሉ። ኦኬ ሶ ስለዚህ አዋፍት የሚመገቡት በመንቁራቸው ሲሆን የመንቁራቸው ቅርጽ ደግሞ ያመጋገባቸውን ሁኔታ ይነግረናል ማለት ነው። የአዋፍ ጽንሰትን በተመለከተ ደግሞ በሚቀጥለው ቪዲዮ ለማየት እንሞክራለን። እስከዛ ደህና ሁኑ። ቻው።